ቡና ሸቀጥ አይደለም፣ ቡና በቆሎ አይደለም፣ ቡና ጤፍ አይደለም። እሴት አጨምሩም፣ ዘመናዊ ደላሎች ናችሁ ነው ጥያቄው። እሴት አጨምሩም የሚለውን ነገር አንስማማ። ባለፉት አመታት ከነበረው ውስጥ ከሰርኩ ያላለው ኢሲኤክስ ብቻ ነው። ኢሲኤክስ በዚህ መንገድ አትርፎ ማያቅም። ኮንትሮባንድነቱ እየጨመረ ነው፣ ህገወጥነቱ እየጨመረ ነው። የኮንትሮባንድ ኮሚቴ ውስጥ የጉምሩክ ኮሚሽን አለበት። እሳቸው አልመጡም፣ እሳቸው አያውቁም። አሁን ማን ኢሲኤክስ በሩን እኮ መግባት አትችል፣ እሱ ነው የሚያስገባ ወኪል። ቡና ውስጥ እኮ ያደግን የኮተኮትን የነገድን በሰፊው እያመረትን ያለን በፈረሱ ላ 300 እስከ 400 ልዩነት ያለው ቡና በምን መስፈርት ነው ወደ ምስ ገበያ መጥቶ የሚሸጠው? በውጭ ነው የሚሸጠው። ወደ ገበያ ማዕከልነት እየተቀየራችሁ ነው የሚል አስተያየት ይቀርባል። ወደ ገበያ ማዕከልነት አልተቀየርንም እኛ። ፍታዊ ማድረጉ ወደ ቡና ንግድ ቁጥጥር አይመለከታችሁም? የቱ መርካቶ ላይ ይሸጣል?